እግዚአብሔር እናመሰግናለን ይህን እድል ስላገኘው በጣም ደስ ብሎኛል ፓስተር ቴዲን እና የቤተ ክርስቲያንቱን ሊደርሺፕ አመሰግናለሁ እንግዲህ እግዚአብሔር የሚያስተምረንን ነገር በሚቀጥሉ ጥቂት ሳምንታት ውስጥ እንመለከታለን ያው ይሄ ነገር ከተነገረኝ በኋላ በማሰብም በመጸለይም ህይወት ውስጥ ጥንቅ ጊዜ ካሳለፍኩ በኋላ ልቤ ወይም መንፈሴ ያረፈበት ሀሳብ የእግዚአብሔር ቤት የሚለውን ነገር እንደገና እንድናስብ ከእግዚአብሔር ቃል እንድናይ ያ ሁላችንም ቤት አለን አደል ሰው ሁሉ ቤት አለው ከቤቱ የመጣው ከዚህም ሲሄድ ወደ ቤቱ ይሄዳል አደል። እግዚአብሔር ደግሞ ቤት አለው አደል። ስለዚህ እግዚአብሔርን ቤት ማወቅ ከእግዚአብሔር ቃል የተሻለ ሌላ ምንጭ አይኖርም ስለ እኔ ቤት ማወቅ ከፈለጋችሁ ማን ነው መጠየቅ ያለባችሁ እኔን ከዛ በኋላ ደግሞ ጠይቃችሁ ማቆም ሳይሆን እኛ ቤት መምጣት ነው ከዛ ስለ እኛ ቤት ማውራት በደንብ ትችላላችሁ ደግሞ ከፈለጋችሁ ቤተኛ ትሆናላችሁ ማለት ነው ስለዚህ እግዚአብሔር ቤት የሚለው ነገር በመጽሐፍ ቅዱሳችን በጣም በሰፊው የተሸፈነ ጉዳይ ነው በእነዚያ ወደ አራት ሳምንት ይመስለኛል አልተስማማንም አቋርጥ ከተባልኩ ሊያጥር ይችላል አይ በዚሁ ቀጥል ከተባለ ላይቀጥል ይችላል ስለዚህ በሚቀጥሉት አራት ሳምንታት የእግዚአብሔርን ቤት ነው እንደ ስለሚለውን ተዉትና የእግዚአብሔርን ቤት ነው የምንማረው ወይንም ከእግዚአብሔር ቃል እና በመንፈስ ቅዱስ እገዛ ምናየው ብዙ አንግሎች ቢኖሩትም እንድናይ የማስባቸው ዋና ዋና ነገሮች ግን አንዱ በእግዚአብሔር ቃለ በተለይ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ በእግዚአብሔር ቤት ወይም በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ ጽፍልሃለሁ ስለዚህ እኛ በእግዚአብሔር የእግዚአብሔር ማደሪያ ነው ቤቱ እሱ በሚያድርበት ቤት መኖር እንዴት እንደሚገባ ታውቅ ዘንድ ጽፍላ ሌለዋል ጳውሎስ ስለዚህ አንዱ በዚህ አራት ሳምንት ውስጥ በደንብ እንድና የሚያስፈልገው ይሄ ቤት ዝም ብሎ የሚኖርበት ቤት አይደለም ምክንያቱም ማን ነው የሚያድርበት ባለቤት ያለው ቤት ነው እያንዳንዱ ቤት የባለቤቱ ህግ አለው የባለቤቱ ደንብ አለው የባለቤቱ ፍላጎት አለው ስለዚህ አንደኛው ነገር በዚህ ቤት ውስጥ እንዴት ነው መኖር የሚገባ የሚለውን የምናይበት ጉዳይ ይሆናል ሁለተኛው ኢሳያስ 64 ቁጥር ሁለት ላይ ከሆነ የምትሰሩልኝ ቤት ምን አይነት ነው ይልና ደግሞ ይሄ ባለቤቱ ደግሞ ቤት ስሩልኝ የሚል አይታችሁ ከሆነ በብሎ ኪዳን አንድ ሶስት ቴስ ቤት ሰርተውለታል እነ ሙሴ የሰሩት የማደሪያው ድንኳን ጀምሮ ሰለሞን የሰራው በጣም አስገራሚ በወርቅ ግድግዳ የተለበጠ ሳት የወረደበት ቤት ደግሞ ዘሩባቤልና ያሱ እያሱ የገነቡት ሁለተኛው ቤት የሚባለው አለ ስለዚህ በየዘመኑ እግዚአብሔር ቤት ስሩልኝ ይላል ከዛ ዘመን በኋላ ደግሞ የምትሰሩልኝ ቤት ምን አይነት ነው የሚል ጥያቄ አለ እሱን ጥያቄ ለመመለስ እንሞክራለን አነሰን በዛም ሁላችንም ለእግዚአብሔር የሰራ ነውን ቤት አይተን እሱ እንደሚፈልገው ሰርተነዋል ወይ የሚለውን ጥያቄና በሶስተኛው ላይ ደግሞ የእሱ ቤት ለመሆን ተሰሩ ይላል እና ደግሞ ከዛ ቤት እንድንሆንለት ደግሞ ይፈልጋል እኛ ራሳችን እንደ ቤት እንድንሰራ ህያዋ ድንጋይ የሆናችሁ ነው እንደም ጴጥሮስ የሚለው ምናልባት ሶስተኛው ሳምንት ላይ ለእግዚአብሔር ቤት ሆኖ መሰራት እግዚአብሔር የሚያርፍበት ቤት እሱ አራተኛው ሳምንት ላይ ይህንን ከጨረስን በኋላ እግዚአብሔርን ልንጠይቀው ወደምንችለው የቤት ጉዳይ እንገባለን እግዚአብሔር ቤትን ካልሰራ ሰራተኞች እዚህ እግዚአብሔር ደግሞ ለነ ሳሙኤል ለነ ዳዊት የታመንን ቤት ሰራላሃለ ስላለ እግዚአብሔር ደግሞ የሰው ቤት ይሰራል እና ቤታችንን እግዚአብሔር ይሰራል የሚለውን እግዚአብሔር ቤትን ይሰራል አሁን ሰው ሁሉ ቤት ለመስራት የሚደክምበት ዘመን ስለሆነ እንደው እግዚአብሔር ቢሰራው አይሻልም ቤታችንን ጣራና ግድግዳውን ብቻ ሳይሆን ቤት ውስጥ ያሉትንም ሰዎች መስራት ስለሚችል ኑሯችን ብቻ ሳይሆን ህይወታችንንም መስራት ስለሚችል እግዚአብሔር የሚሰራውን ቤት የምናይበት ጊዜ ሆነ እንደዚህ ነው የማስበው እንግዲህ የእግዚአብሔር መንፈስ ደግሞ ያው የቃሉ አለቃ ስለሆነ ቅደም ተከተሉንና አካሄዱን ለእግዚአብሔር አሳልፈን እንሰጣለን ግን እንደው ስታስቡ እነዚህን ነገሮች እንኳን በትክክል ከመለስን ጥሩ መንደርደሪያ ይሆናል ብያስባለው ከዛ በፊት ግን የእግዚአብሔር ቤት ስለሚለው ነገር ግን ዛሬ ተነስተን በዚህ ቤት ውስጥ ስለመኖር ትንሽ እንድና ያስባለው የእግዚአብሔር ቤት ምንድን ነው የእግዚአብሔር ቤት ስንል ምን ማለታችን ነው የእግዚአብሔር ቤት የት ነው የእግዚአብሔር ቤት ምን ይመስላል የእግዚአብሔር ቤት እንዴት ነው የሚኖርበት የሚለው ጥያቄ በጣም አስፈላጊ ነው በተለይ አሁን ባለንበት ዘመን የቤት ኮንሰብት በጣም እየተበላሸ ባለበት ጊዜ ውስጥ የእግዚአብሔርን ቤት እይታ ስለጠፋብን እንዲሁም ሰሞኑ ያው እንትኑን በጣም ኮት አታድርጉኝ ግን ስናወራ ከጓደኞች ጋ የድሮዎቹ ቸርቾች የመንግስት መስሪያ ቤት ይመስላሉ አሰራሩ በብዛት አይታችሁ ከሆነ እናንተ አታቁም ንታቃላችሁ ከዚ የአሁኖቹ ቸርቾች ደግሞ የግል ድርጅት ይመስላሉ እና ፕራይቬት ሴክተር እና ፐብሊክ ሴክተር ነው የሚመስሉት እያል ለምንድን ነው እሱ እግዚአብሔር ሁለቱንም እንዲመስሉ አይፈልጉም የራሱን የእግዚአብሔርን ሴክተር እንድንመስል ነው የሚፈልገው ለምንድን እሱ ድሮ ያሉት ቸርቾች ብዙዎቹ የተመሰረቱት በዛኛው ጊዜ ስለሆነ ብዙ አደረጃጀቱና አሁንም አሰራሩ ብዙ ይመሳሰላል እንደው ገባ ብላችሁ ስታዩ ነገረ ስራው ደግሞ ፕራይቬት ሴክተሩ ካለመለመ በኋላ ደግሞ የተጀመሩ ቸርቾች ሪስካቸው ምንድን ነው ወደ ፕራይቬት ሴክተር እንዳይመስሉ ያሰጋሉ። ሁለቱም ልክ አደለም እግዚአብሔር ፐብሊክ ሴክተርም አይደለም የሚፈልገው ፕራይቬት ሴክተርም ሳይሆን ዲቫይን ሴክተር ነው የእግዚአብሔር ቤት እንዲሆን ነው የሚፈለገው ስለሱ ነው የምናየው ይሄ ቤት የእግዚአብሔር ነው ባለቤቱ ማን ነው እግዚአብሔር ነው ኮሚቴም ሊሆን አይችልም አንድ ጎበሰውም ለብቻው ሊሆን አይችልም ባለቤቱ ማን ነው በሏ ስለዚህ የእኔ ቤት ስለሚል ቤቱን ለባለቤቱ መመለስ ነው እንግዲህ እና በባለቤቱ ፍቃድና ሀሳብ በባለቤቱ ደንብና እይታ መኖር ነው ባለቤቱ ደግሞ ቤቱ እንዴት እንዲሆንለት እንደሚፈልግ እዚህ የቤቱ ደንብ ውስጥ በደንብ ተናግሯል። እና ለዚህ ነው ጳውሎስ ለጢሞቴዎስ ምን ይለዋል በእግዚአብሔር ይሄ ምዕራፍ ሶስት ቁጥር 14 እስከ 16 ድረስ ፈጥኝ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ቤቱም ይላል ቤቱም የእውነት አምድና መሰረት ነው ይሄ ቤት ከሁሉም ነገር መለያው እውነት ነው መሰረቱም ምንድን ነው እውነት ነው አምዱ ወይም ደግሞ ፒላሮቹ ቤቱን ደግፈው የሚያቆመው ምንድን ነው እውነት ነው ይሄ ቤት መሰረቱ እና አምዱ ምንድን ነው ይላል እውነት ነው እና ቤቱም የእውነት አምድና መሰረት የህያው እግዚአብሔር ቤተ ክርስቲያን ነው ስለዚህ ቤቱ ደግሞ ቤተ ክርስቲያን ነው ስለዚህ ቤተ ክርስቲያን በምንልበት ጊዜ የክርስቲያን ቤት አይደለም ልክ ቃሉ ግዛዊ የአባባል ነው አይደል ማለት የክርስቲያን ቤት ቤተ ክርስቲያን የማ ቤት ነው በሏ የእግዚአብሔር ቤት ነው እና የእግዚአብሔር ቤት ከመሆኑ የተነሳ እዛ ቤት ውስጥ የሚኖሩት የእግዚአብሔር ቤተሰቦች ናቸው ማለት ሰው ነው የቤቱ ሰዎች ማለት ነው እግዚአብሔር ባለቤት ነው እኛ ደግሞ ቤተሰዎች ነን የቤቱ ሰዎች ነን ህጉን የሚያወጣው ባለቤቱ ነው ስለዚህ የባለቤቱ ዋና አላማና የልቡ ፍላጎት ቤቱ በእውነት ላይ እንዲመሰረትና በእውነት እንዲደገፍ ነው አሁን ከብዙ ነገሮች ይልቅ የተመታው በዚህ ዘመን ምንድን ነው እውነት ነው አንደኛ ዘ ኦፍ ትሩዝ እኔም የራሴ እውነት አለኝ አንተም አለ አንቺም አለሽ የሚባል ቤተ ክርስቲያንን ሁሉ ወደ መውረድ እየመጣ ያለ ሁሉ ሰው በራሱ የሚባል ነገር የለም እግዚአብሔር ቤት ውስጥ ያለው አንድ እውነት ነው እሱም የማውነት ነው እሱም እውነት ማን ነው ኢየሱስ ነው እኔ ምንድነኝ አለ እውነትም መንገድም ህይወትም ነኝ ሌላ እውነት የለም ስለዚህ መሰረቱና ፒላሩ እውነት ነው ሲባል አንድም ቃሉ ነው ሁለትም ልጁ ነው ከዛ ውጭ እውነት የለም ደግሞም የእግዚአብሔር ቃል ዮሐንስ ወንጌል ላይ እንደሚናገረው የእውነት መንፈስ በመጣ ጊዜ ምን ያረጋቸዋል ወደ እውነት ሁሉ መንፈስ ቅዱስን ቢመጣ ወደ ሌላ ሊመራል አይችልም ወደ ሌላ የምንፈለስፈው እውነት የለም ወደ እውነት ሁሉ እውነት አንድ ነው ወደዛ እውነት ምን ያረጋቸዋል ይመራችኋል ብቻ ሳይሆን አጽናኙ መጣ ጊዜ ስለ እውነት ደግሞ ምን ያረጋችኋል ይላል ያስተምራችኋል ስለዚህ እውነትንም ያስተምራል ወደ እውነትም ምን ያረጋል ስለዚህ መንፈስ ቅዱስም አላማው ቤተ ክርስቲያን በምን ላይ እንድትመሰረት ነው በእውነት ስለዚህ አንዱ የሚሆነው ነገር ስለ እግዚአብሔር ቤት እያወቅን ስንመጣ እውነት ያልሆነውን ነገር እግዚአብሔር ከህይወታችን ላይ እየፈረካከሰ ያወጠዋል ቤቱ የምን መሰረት ይሆናል ደግሞ የምን አምድ እና እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይልና በስጋ የተገለጠ በመንፈስ የጸደቀ ለመላክት የታየ በአዛብ የተሰበከ በዓለም የታመነ በክብር ያረገ የሚለው ይሄ ሁሉ ማንን ነው የሚያሳየው በስጋ የተገለጠው ማንነው መንፈስ ቅዱስ አፕሩቭ ያደረገው ወይም ያጸደቀው ኢየሱስን ነው ለመላእክት የታየ ማን ነው ኢየሱስ ነው በአሕዛብ የተሰበከ ስለዚህ ምንድን እሱ በእግዚአብሔር ቤት ውስጥ መኖር እንዴት እንደሚገባ ታውቅ ዘንድ እግዚአብሔር መምሰል ማለት ነው በእግዚአብሔር ቤት መኖር ማለት ሚስጥሩ እሱ ነው እግዚአብሔርን ስንመስል በእግዚአብሔር ቤት እየኖርን ነው እግዚአብሔርን የማይመስል ሁሉ የቤትን ዋሪ አይደለም እግዚአብሔር አያቀው ከዚህ ነው ወረድ ብሎ እግዚአብሔርን ለመምሰል ራስህን በሏ አስለምድ ለዚህ ዓለም ራስን ማስለመድ ጥቅም አለው ለጥቂት ይጠቅማል እግዚአብሔርን ግን ለመምሰል ራስን ማስለመድ ለምን ይጠቅማል ለዚህኛውም ማለም ይጠቅማል ለሚቀጥለውም ማለም ይጠቅም ስለዚህ እግዚአብሔርን የመምሰል ሚስጥር የለጥርጥር ታላቅ ነው የሚለው እንደዚህ የተገለጠው እንደዚህ የጸደቀውን የታየውን የተሰበከውንና ያረገውን ኢየሱስን መምሰል ነው እውነት በእኛ ህይወት ውስጥ አለ የሚባል ስለዚህ የእግዚአብሔር መለኪያ ሜትሩ ማን ነው ኢየሱስ ነው በሌላ እውነት እግዚአብሔር ማንንም አይነካብ የመጨረሻው አልቲሜት ትሩዙ እሱ ሰው ሆኖ የመጣው እና እግዚአብሔር የሚፈልገውን የሰውን ልክ ያሳየን እግዚአብሔር ቤተሰብ አርጎ የሚወስዳቸው ሰዎች ልጁን የሚመስሉትን ነው ልጁ በብዙ ወንድሞች መካከል ምን እንዲሆን በኩር እንዲሆን እኔ ክርስቶስን እንደምመስል እኔን ምሰሉ ሲል በተዘዋዋሪ ክርስቶስን ምሰሉ ማለት ነው ይህን ሀሳብ ትንሽ እናሰፋለ ነገር ግን የእግዚአብሔር ቤት የሚለው ቃል በመጽሐፍ ቅዱሳችን መጀመሪያ የተጠቀሰው የት ነው እዚህ ላቸኋል የእግዚአብሔር ቤት የሚል ሀሳብ ቤተ ከተቋቋመች በኋላ ነው ሙሴ ማደሪያ ድንኳኑን ከሰራ በኋላ ነው በሰለሞን መቅደስ ጊዜ ነው የእግዚአብሔር ቤት የመጀመሪያ የእግዚአብሔር ቤት የት ነበረ ይሄ ስለ እግዚአብሔር ቤት እንድንረዳ በጣም ቁልፍ ሀሳብ ይመስለኛል ዘፍጥረት ላይ ነው አይገርማችሁም ገና መቅደስ ሳይሰራ ቸርች ሳይሰራ ዘፎች መሰብሰብ ሳይጀምሩ ነው ዘፍጥረት ያዕቆብ ወደ ከኤሳው ጋራ ተጣልቶ በዘፍጥረት 28 ላይ በስደት እየሄደ እያለ ነው ያው እንደምታውቁት ያዕቆብ የበረከት ነገር አይሆንለትም መባረክ በጣም ይፈልግ ነበር አንዴ በወጥ ሁለቴም በወጥ ነው አይደል ያው አንዴ አንዴ በስጋ ወጥ ወሰደ በስጋ ወጥ ደግሞ በረከቱን ወስዶ ወንድሙ ሊገለው ሲል እናትና አባቱ ወደ እናቱ አጎት ሲልኩት የሆነ ታሪክ ነው ቁጥር አስር ላይ ካሰናበቱት በኋላ ምራፍ 28 ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ ወደ አንድ ስፍራም ደረሰ ፀሐይም ጠልቃ ነበርና ከዚያ አደረ በዚያም ስፍራ ድንጋ ያነሳ ከራሱን በታች ተንተርሶ በዚያ ስፍራ ተኛ ይላል እንግዳ ስፍራው ስም የለው በአንድ ስፍራን የደረሰው ቤትም የለም ተንተርሶ የተኛው ምንድን ነው እዚህ እንኳን ቤት ትራስ የለም ቦታው ስም የለውም አያቀውም እሱ ራሱ ታይም ነው እዛ አካባቢ ይሄደው እና ምን ይላል ህልም አለመ ኖም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ የእግዚአብሔር መልአክም ይወጡበትና ያወርዱበት ነበር እኖም እግዚአብሔር በላይ ቆሞበት ነበር እንዲህም አለ የአባት የአብርሃም አምላክ የይስቅ አምላክ እኔ እግዚአብሔር ነኝ ይችን አንተ የተኛ አባትን ምድር ለአንተ ለዘርህም እሰጣለሁ ዘርህም እንደ ምድራሸዋ ይሆናል እስከ ምዕራብና እስከ ምስራቅ እስከ ሰሜንና እስከ የምድር አዛብም ሁሉ በአንተ በዘር ይባረካሉ እንደሁም እኔ ከአንተ ጋር ነኝ በምትሄድበት መንገድ ሁሉ ጠብቃለሁ ምድር መልስ አለው የነገር ሁሉን ድረስ አልተውም ና ያዕቆብን ከእንቅልፉ ነቅቶ በእውነት እግዚአብሔር በዚህ ስፍራ ነው እኔ አላወቅኩም ነበር አለፈራ ፈራ ይህ ስፍራ እንዴት ያስፈራ ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም ይሄ የሰማይ ደጅ ነው እንደውም ቦታውን ምን ብሎ ሰየመው ይላል ወረድ ብላችሁ ቤቴል ቤት ኤል ማለት ምን ማለት ነው ኤል እግዚአብሔር ነው ቤት ቤት ነው በእኛና በብራይ ስለዚህ ይሄ ምንድን ነው የእግዚአብሔር ቤት ነው ያለው ቦታ ምንም ቤት የሚለም እንደዚህ አይነት ቸርች አጠብቁ ውስ ስለዚህ ይህንን ነገር የእግዚአብሔር ቤት ብሎ እንዲረዳ ቤት ኤል የሚለው ነገር ከዛ በኋላ በጣም የቀጠለ ነገር ነው እና በዚያ ስፍራ እግዚአብሔር የተገለጠበት ስፍራ ነው እዚህ ቦታ ብናየው ነገር አንደኛው ነገር ይህንን ቦታ የእግዚአብሔር ቤት ያደረገው እግዚአብሔር የተገለጠበት ስፍራ ስለሆነ ነው የተናገረበት የተገለጠበት የታየበት ስፍራ ነው ሁለተኛው በምድርና በሰማይ መካከል ግንኙነት የተፈጠረበት ቦታ መሰላል መሰላል ማለት ምንድን ነው እሱ ድልይና መሰላል ማገናኛ ነው ሌላ መላእክት በጣም ቢዜ የነበሩበት ስፍራ ነው ከዚህም ወደ ላይ ይወጣሉ ይወርዱ ነበር ስለዚህ ከታችም ይዘው የሚሄዱት ነገር አለ ከላይም ደግሞ ይዘው የሚመጡት ነገር አለ እና ይህን ነገር ሲያየው በቃ ይሄ ቤት ነው በላይ የቆመው ማን ነው እግዚአብሔር ነው የቤቱ ከፍተኛውን ቦታ ያዘው እግዚአብሔር ነው በታች የተኛው ማን ነው ያቆብ ነው በመሃል ደግሞ ምን አለ መሰላል አለ በዛ ላይ ብዙ አክቲቪቲ አለ ድምፅ አለ ስለዚህ የእግዚአብሔር ቤት በምንለው ስፍራ የዋናው መለኪያ እግዚአብሔር አለ ወይ ነው ባለቤቱ በሌለበት ቦታ ቤቱ ቤቱ ራሱን ቤት አያስብልም ባለቤቱ ካለ ደግሞ ቤቱ የሚባለው ነገር እኛ ፊዚካል ስትራክቸር ወይም ደግሞ ቨር ኦርጋናይዜሽን ስትራክቸሩ ባይኖርም ቢኖርም ባለቤቱ ቤቱን ይፈጥራል ስለዚህ ለእግዚአብሔር ከላይ አለ ወደ ምድር መሰላል ተዘርግቷል በዛ ላይ በጣም ብዙ ነገሮች አክቲቪቲዎች አሉ ሰማያዊ የሆነ ሰማይ የሚገዛበት ቦታ ነው ስለዚህ መሰዊ ያዘጋጀ ስሙን ቤት ላለው በኋላም ይህንን ስደቱን ጨርሶ ብዙ መከራውን ከበላ በኋላ ሲመለስም ወደዚህ ስፍራ ነው የመጣው ቤት ኤል ስለዚህ ስለ ቤት ዴፍኒሽን በጣም ሳናወሳስብ እግዚአብሔር ያለበት እግዚአብሔር የሚገዛበት እግዚአብሔር የሚገለጥበት እግዚአብሔር ደግሞ የበላይ የሆነበት ስፍራ ሰማይና ምድር የሚገናኝበት ስፍራ ሰማይ ቢዚ የሆነበት ስፍራ የእግዚአብሔር ቤት ነው ለዚህ ነው የምትሰሩልኝ ብሎ ምን አይነት ነው ብሎ ደፍት የምናየው ሰማይ ዙፋኔ ነው ምድር ጊዜ እግዚአብሔር ዙፋኑና እግሩ መረገጫው ሲገናኝ ምን ይሆናል ለዚህ ቤት የሚለው ይሄ ቃል ወደ አዲስ ኪዳን የሚሸጋገር ቃል ነው ዮሐንስ አንድ ላይ ትዝ እንደሚላችሁ ናትናይል ወደ ኢየሱስ ክርስቶስ ሲመጣ ጌታ ከበለስ ዛፍ በታች የው ሲለው ምን አለው አንተ እግዚአብሔር ልጅነት አለው ይላል አደለ እንደ የሚለው ዮሐንስ ምራፋ አንድ ቁጥሮቹ አካባቢ በእውነት ተንኮል የሌለበት የእስራኤል ሰው ሲለው ቁጥር ስምንት ላይ ከወዴት ታቀኛለ አለው ፊልጶስ ሳይጠራ ከበለዝ በታቻ እየሁ አለው ናትናኤል መምሮ ያንተ እግዚአብሔር ልጅ ነህ ሲለው የእስራኤል ንጉስ ነ ሲለው ኢየሱስ መልሶ ከበለስ በታቻ እየሁ ስላልኩ አመንክን ከዚህ የሚበልጥ ነገር ታያለ እውነት እላቸኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጆች ላይ በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ የሚል ሀሳብ ይናገራል ያ ሀሳብ አሁን መሰላሉ ማ እንደሆነ ገባን አደል መላእክቶቹ ምን ሲያደረጉ ሲወጡና ሲወርዱ በምን ላይ በሰው ልጅ ላይ በፊት በመሰላሉ ላይ ነው ስለዚህ አሁን የእግዚአብሔር ቤት የምንለው ክርስቶስ የሞላው ክርስቶስ ሰማይና ምድርን ያገናኘበት ስፍራ ስለዚህ የክርስቶስ አካል ማን ነው በሏ ቤተክርስቲያን አይደል ክርስቶስ ራስ ነው ቤተ ክርስቲያን አካሉ ነች ስለዚህ በክርስቶስ ላይ ነው ሰማይና ምድር የታረቁት በሰማይና በምድር ያለውን ከራሱ ጋር ያስታረቀው በማን ነው በክርስቶስ ነው ስለዚህ እግዚአብሔር ቤቴ የሚለው ማንን ነው ቤተ ነው ስለዚህ ቤተ ክርስቲያን በማንም ሰም ልትጠራ አትችልም ቤተ የማንም ልትሆን አትችልም ለማ ባለቤቱ ማ ስለሆነ እግዚአብሔር ስለሆነ ጌታ የሱስ ክርስቶስ ትዝ እንደሚላችው ሉቃስ ምዕራፍ መጀመሪያዎቹ ላይ ምዕራፍ ሁለት ላይ ይመስለኛል ወይ ምዕራፍ ሶስት ላይ ከእናቱ ከማርያም እና ከዩሴፍ ጋር እድሜው 12 ዓመት ሆኖ ወደ ቤተ መቅደስ በየአመቱ ይሄዱ ነበር እግዚአብሔር በዛ ጊዜ ስቲል በብሉ ኪዳን ፌዝ ውስጥ ስለነበረ እየሄደ እያንዳንዱ ሰው በአመት አንድ ጊዜ ከእግዚአብሔር ጋር እንዲገናኝ በቤተ መቅደስ ቃል ኪዳን ስላላቸው ይሄዱ ነበር አንድ ዓመት ላይ ግን 12 ዓመት እያለ እነሱ ከሰዎች ጋር ነው ብለው ጠፋባቸው ሄደው ሲመለሱ የአንድ ቀን መንገድ ከሄዱ በኋላ ይላል ከዛ ለማግኘት ሶስት ቀን ወሰደባቸው ይል የት ነው ያገኙት ይላል በመቅደስ ተቀምጦ ከካህናትና ከአስተማሪዎች ጋር እየተነጋገረ በጣም በሚያስገርም መንገድ በሱ ጥበብ እየተገረሙ አገኙት እና እንዲያደከም እኮ ልጄ ለምን ስትለው በአባቴ ቤት እንደሆን አላወቃቸው ምንም እሱ ምን ይላል የማ ቤት ነው የሚለው የአባቴ ቤት የማ ቤት ነው የአባቴ ቤት እና ሲስ በደንብ አስቡ ቤተ ክርስቲያን የእግዚአብሔር ናት ብላችሁ ከልብ ታምናላችሁ እንደዛ ነው የምትኖሩት ሁሉም ሰው አገልጋይ የሆነም መሪ የሆነም በተለያየ ፋንክሽን ውስጥ ያለን በቃ ይሄ የእግዚአብሔር ቤት ነው ይሄ ብቻ አይደለም ኢየሱስ ክርስቶስ በብዙ ወንጌላት ላይ እንደተጠቀሰው ቤት ውስጥ ብዙ ንግድ ስለነበረ በልጅነቱ ከመጠየቅ በላይ አላደረግም ። ካደገ በኋላ ግን ምን ይዞ መጣ ይላል ጅራፍ ጅራፍ ይዞ መጣ አደለ እንዴ ምንድን ነው እሱ የሚለው ሉቃስ 19 ቁጥር 46 ላይ ሄዳችሁ ስታዩ ሁለት ቃላቶችን ይጠቅሳል ጌታ አንደኛው ኢሳያስ 56 7 ላይ ቤቴ ለአህዛብ ሁሉ ምን ይሆናል ይላል የጸሎት ቤት ይባላል ተብሎ ተጽፏል ኤርሚያስ 11 ላይ ደግሞ የሌቦች ዋሻ የሚለውን ወስዶ እናንተ ግን የወንበዴቦች ዋሻ አደረጋችሁት እንግዲህ ሁለት ነገር እንድናይ ነው የምፈልገው እግዚአብሔር ቤቱ ምን እንዲሆን ይፈልጋል የጸሎት ቤት በዛን ጊዜ ምን አድርገውት ነበር የወንበዴዎች ቤትና ዋሻ ይለያያል ቤት መኖሪያ ነው ዋሻ መደበቂያ ነው ጸሎተኛ ሰዎች ነዋሪዎች ናቸው ወንበዴዎች ደግሞ ነጋዴዎች ናቸው አደለ እንዴ ነው እኮ የሚለው ዮሐንስ 2137 ላይ እኮ ጌታ ጅራፍ ይዞ መጥቶ የአባቴን ቤት የንግድ ቤት አታድርጉት ስለዚህ እግዚአብሔር ቤቱ የጸሎት ቤት እንዲሆን ነው እንጂ የሚፈልገው የሆነ ነገር የሚነገድበት ቦታ እንዲሆን አይፈልግም አንዳንድ ጊዜ ሰዎች ቤተ ውስጥ እቃ ባይሸጡ ራሳቸውን ከሸጡ ንግድ ነው አይደል ሰው ዝና የሚያገኝበት ቦታ መሆን የለበት ዝና ለማን ነው መሆን ያለበት ክብር ለሚገባው ነው ሰዎች በሆነ መንገድ ትርፍ የሚያገኙበት ቦታ መሆን የለም ምክንያቱም እግዚአብሔርን መምሰል ማትረፊያ የሚመስላቸው ሰዎች አሉ ይላል እንደነዚህ አይነት ሰዎች ብልጽግናና የተለያዩ ጥቅማጥቅምን ለማግኘት ሲሞክሩ ይልና ምን ይላል በብዙ ስቃይ ራሳቸውን ምናረጉ ይላል ወጉ ይላል ነገር ግን ኑሮዬ ይ በቃኛ ለሚለው እግዚአብሔርን መምሰል እጅግ እግዚአብሔርን መምሰል ማትረፊያ ነው ለማትረፍ ለሚፈልጉ ማጉዳያ ነው ኑሮ ይበቃኛል ለእግዚአብሔር ይበቃኛል ለሚሉ ደግሞ ምን ይላል እጅግ ማትረፊያ ነው ስለዚህ ጌታ በነበረበት ዘመን አንዱ ትግሉ ከቤቱ ውስጥ በነገራችን ላይ በዛ ዘመን የነበረው የእርግብ የመስዋዕት የተለያዩ ነገሮች ንግድ አብዛኛው ነገር መንፈሳዊ ነው እያንዳንዱ የሚሸጠው ነገር ለእግዚአብሔር የሚቀርብ መስዋት ነው በዚህ ነው እንትኑም ጀስቲፋይ የሚደረገው እና ቤቱን እየሞላው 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 ሄዶ በባለቤቱ ሳይሆን ቤቱ የተሞላው በመስዋዕቱ ነው ግን መስዋዕቱ ለእግዚር ተብሎ ሳይሆን ከሊቀ ካህኑ ጀምሮ እስከታች ድረስ በትርፉ ተካፋዮች ነበሩ ስለዚህ እሱ ያንን ጅራ ሲያነስ በጣም የተቆጡት ዋና ዋናዎቹ ሊቀ ካህናቶቹ ናቸው ለምን ትርፍ ያገኙበት ነው በጣም አይለኛ ሉክሬቲቭ ቢዝነስ ነው አንዳንዴ ውሃና ዘይትም ሲሸጥ በጣም ያገጠጠው ንግድ ማለት ነው እሱ ሲሸጥ እግዚአብሔር ከዚህ በተለየ አያየው ለመሰረት በጣም ካልተጠነቀቀን በእግዚአብሔር ቤት ውስጥ ብዙ ሊነገዱ የሚችሉ ነገሮች ስላሉ የእግዚአብሔር ጅራፍ ያስፈልጋል ስለዚህ ቤቱ ምን እንዲሆንለት ይፈልጋል የጸሎት ቤት እዚህ እግዚአብሔር በቤት ውስጥ ምን ማየት ይፈልጋል ጸሎት አምልኮ ህዝቦች ሲለወጡ ወደ መንግስቱ ሲፈልሱ ወደ መንግስቱ የመጡት ደግሞ ደቀ መዛሙርት ሆኖ አድገው እንደገና አገልጋዮች መሪዎች እየሆኑ መንግስቱ በምድር ላይ ስትሰፋ በእርግጥ የእግዚአብሔር ቤት የማ ቤት ሆኗል ዋሻ የጸሎት ቤት በእግዚአብሔር ቤት አንጻር በጣም አስገራሚ ከሆኑ ሰዎች መካከል ዳዊት በጣም የሚገርም ሰው ነው ዳዊት ከዳዊት ሁለት በጣም ታዋቂ መዝሙሮች አሉ ሁሉም መዝሙሮች በጣም ታዋቂ ናቸው በተለይ ግን ሁለቱ አንደኛው እግዚአብሔር እረኛይ ነው የሚያሳጣኝም የለም በለመን ለመመስክ በረፍት ዋዘን እያለ የሄድና መጨረሻ ላይ ምን ይላል ምህረትና ቸርነትህ ይከተሉኛል መቼ በህይወቴ ዘመን ሁሉ ከዛስ በእግዚአብሔርን ቤት ለዘላለም እኖራለሁ ብዙ ቤቶቻችን ዘላለም ነው እስቲ አሁን የደከማችሁበትን ቤት አስቡት በጣም ብዙ አሁን ለእግዚአብሔር ቤት የዛን ያህል አልደከምም ታቁታላችሁ ለእናንተ እንኳን ለሰራኑ ቤት ለተከራየኑ ቤት የምንደክመው ድካም ብዙ ነው ቤት ላል ግን ነን ኤኒ ሆፕ ፎር ኢተርኒቲ ለእንኳን ለዘላለም ለምድር ህይወታችን ራሱ ነገ ለልማት ተፈልጎ ሊፈርስ ይችላል በጭሩ ነው በላይ ሰርተን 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 ላንኖርበት እንችላለን እኛም መኖራችን አይታወቅም ኖረንም ደግሞ በሽተኛ ሆነን ተኝተን ሊያልቅበት ይችላል ሌላ ሀገርም ልንሄድ እንችላለን በማቤት ነው በዘላለም መኖር የሚቻለው በሏ የእግዚአብሔርን ቤት ውደዱ የእግዚአብሔርን ቤት መውደድ ምክንያቱም የዘላለም መኖሪያችን ነው ዳዊት በእግዚአብሔር ቤት ለዘላለም ኖር ሲል ሌላ ምን አማራጫ የት እንሄዳለን አንዳንድ ሰዎች በቃ እንግዲህ ሰማይ ቤት ሄድ እንጂ ምን ምርጫ አለ እዛ መቃጠል እንደሱ አደለም ዳዊት በመዝሙር 26በቅንፍ 27 ላይ እግዚአብሔርን አንዴት ነገር ለመንኩት ይላል አይልም እንዴ በሏ መዝሙሩን ደግሞ ስታዩት ርዕሱ ላይ ሳይቀባ ነው የሚለው ዳዊት ሳይቀባ የዘመረው መዝሙር ነው ሳይቀባ ዳዊት አንድ ነገር መለመን ካለበት ልጁ የሰባተኛ ነው ስምንተኛ ልጅ ነው አይደል ነው አይደለ እንዴ እዛ ምዕራፍ ላይ ወደ መጨረሻ ላይ ስታወት እናትና አባቴ ምንድ ነው የሚለው ታውኝ በቤተሰብ እኮ የተረሳ ሰው ነው እረኛ ሄድ ወደ በጎሊያ ጦርነት ጊዜ ትዚላቸዋል ታላቅ ወንድሞ ምን ነው እዚህ የምታደረገው አንተ ትቢተኝ ሄድና እነዛን ጥቂት በጎች ምን አርጋለው አንተ ጦር ሜዳ እንኳን ለመምጣት ብቁ አይደለም ግን ጎሊያድን የገደለው ማን ነው ዳዊት አርባ ቀን ያልገደሉትን ሰው እኮ ነው አሁን አንዳንድ ጊዜ ያስገራሚ ስለዚህ ምን ይላል እግዚአብሔር እንዴት ነገር እናትና አባቴ ትተውኛል እዛ ጋር ግን እግዚአብሔር ግን ምን አረገኝ ይላል ተቀበለኝ ይላል ግን የምፈልገው ነገር አለ እሷንም ይሻል አደለ የሚለው ማንበብ እኮ ጥሩ ነው እንዳንሸራረፈው ታች ስክሪን ስላለሆን ኔ ባይብል ትንሽ ይቆያል አዎ ያው እግዚአብሔር ብርሃኔ እና መድኃኒቴ ነው የሚያስፈራ ማን ነው እግዚአብሔር ህይወቴ መታመኛዋን የሚያስደነግጠ ማን ነው እያለ ብዙ ክፉ አስጨናቂዎች የጠላቶች የስጋይን ይበሉ ገን በቀረቡ ጊዜ ተሰናከሉና ወደቁ ሰራዊ ቢሰፍርብኝ አልፈራም ሰልፍ ይነሳብኝ ተማመናለው እንትን ብዙ ህይወቱ ተርሞ ይላለው ስ ላይክ የመጨረሻው ፒክ ላይ የደረሰበት ዙፋኑን ተቆጣጥሮ ንጉስ የሆነበት ከዚህ በኋላ ማ ምን አለ ለእግዚአብሔር ቤት እንደደር እንጂ ብዙ ሰው ይሄን አርገ ይሄን ለእግዚአብሔር ቤት አሳየው የሚል ሰው አለ ዳዊት ነን ኦፍ ዳት ያለው ሰው አይደል በአብዛኛው ሰው ምንም ሳይኖረው የሚፈልገውን ነገር ነው ብዙ ነገር ካለውም በኋላ ከዛ ብዙ አይላቀቅ ወጣሽ ምንም ሳይኖረው ነው ምን እንደሚፈልግ የሚታወቀው ወይም ደግሞ አሁን የሆነ ሰው ደግኖባቸው አንድ ነገር ነው ብትባሉ ያች ልባች ውስጥ ነው የምንኖረው ዳዊት ምን ይላል አንዲት ነገር ጠየኩት ይላል እግዚአብሔር አንዲት ነገር ለመንኩት እርሷንሽ አለው ምንድን ነው የሚፈልገው በህይወቴ ዘመን ሁሉ በእግዚአብሔር ቤት ምን ዘንድ እኖር ዘንድ መኖር ብቻ አይደለም እግዚአብሔርን አንዳንድ ሰው ቢያነባው እግዚአብሔርን ደስ የሚያሰኘውን አይደለም። እግዚአብሔር ደስ የሚያሰኘውን ነገር ሳይሆን እግዚአብሔርን ምን አይነቱን እግዚአብሔር ደስ የሚያሰኘውን መደበኛውን ትርጉም ብታዩት እንደዛ ነው የሚለው ይሄ ደስ የሚያሰኘውን እግዚአብሔርን አየው ዘንድ እንደውም አንዳንድ ቨርዥኖች ላይ ምድ የሚለው ሚቃ ሌላውን ነገር ች የእሱን ውበት በአትኩሮት በመመልከት ጊዜን ማሳለፍና ስለዚህ ከእግዚአብሔር ጋር ፍቅር የያዘው ሰው ነው መቅደሱን የምናደረግ ዘንድ ምንድን ነው እናንተ የምትፈልጉት ዋት ዲ ያቃል እግዚአብሔር ዳዊት ይሄን ነገር ነው የሚፈልገው ወደ መጨረሻ ላይ ከሆነ የእግዚአብሔርን ቤት ለመስራት ያልሰበሰበው ነገር የለም በኋላ እናየው አለ ቤቴን የምሰሩ በ ለእግዚአብሔር ይሄ ሁሉ አልበቃ ብሎ አለ ያለኝን ሀብቱ የራሴንም ነገር ለሱት ግን አትሰራም ስለተባለ ልጅ ነው የሚሰራው ስለግ አንተ አሰራም ስለተባለ በ እንግዲህ እኔ ካልሰራውትማ ይድፋፋ አላለም ለልጁ ኖት ኦንሊ ሪሶርስ ሌላው ሰውን ሁሉ ሰብስቦ ከሰለሞን በኋላ አሰልፎ ነው እሱ ትንሽ ልጅ ነው ቤቱ የማን ነው አለ የእግዚአብሔር ትልቅ ቤት ስለሆነ እንደዛ በጣም ስሩ አብራችሁታለ ፕላስ ለሰለሞን ምን አለ ይሄ ዲዛይኑ የቤቱ ከማ ተሰጠኝላል ከእግዚአብሔር እጅ ነው ዲዛይኑን ሁሉ ተቀብሏል ምን ያህል ለእግዚአብሔር ቤት ፍቅር እንዳለ ሌላ ቦታ ሲዘምን ይላል ወደ እግዚአብሔር ቤት እኒሄድ ባሉኝ ጊዜ ምን አለኝ ሰበብ አቀረብኩኝ አይደለም የሚለው ምን አለኝ ይላል ዳዊት ለእግዚአብሔር ቤት ያለው ፍቅር በጣም ትልቅ ነው ምክንያቱም በሀጣን ድንኳን ከመቀመጥ ምን ይሻላል በእግዚአብሔር ቤት አንድት ቀን ይሻላል? በአደባባዮች መጣልም ይሻላል? ዳዊት የእግዚአብሔርን ቤት ይወድ ነበር ለእግዚአብሔር ቤት ነግሶም ይጨፍር ነበር አንዳንዴ ያው የሆነ ነገራችን እየተቀየረ ሲመጣ እግዚአብሔርም ላይ ሰው ይቀየራል አንዳንድ ጊዜ ደሱ ጥሩ አይደለም ሁሌም በእግዚአብሔር ፊት ልጆች መሆን አለብን ምክንያቱም ልጆቹ ስለሆነ ምንድ ምትፈልጉት ዛሬ ብዙ ፍላጎት አለ ብዙ ችግር አለ ዳዊት ችግር በሌለው ሰዓት የጸልየው ጸሎት ቢሆን ኖሮ የተመቸው ነግሶ ምን አለበት ግን ዳዊት ይህን ያለው ሳይቀባ ነው ሳይነግስ አለም ሳይቀባ ገና ተቀብቶ ገና ብዙ መከራ ከዛ በኋላ ህይወቱን ሁሉ እና በእኔ መካከል አንድ እርምጃ በሚልበት ሌቭል ብዙ ፈተናዎችን አልፏል ነገር ግን ዳዊት በዛን ጊዜ ከጸልይ በኋላ ሲነግስ አልተቀየረም እግዚአብሔር ላይ እንደውም ሚልኮል አንድ ጊዜ ጫበዛው አሁን እስከነገስክ በኋላ ምንድንነው እንደዚህ መቅኖ ማጣት ቀሚስ እስኪገለብ ድረስ የሚያዘል ትንሽ እንደ ንጉስ አዘምርም ምናምን ስትለ እንደሱ አደለ አደ በእግዚአብሔር ላትለወጡ ሰው እግዚአብሔር ትልቅ ነው እግዚአብሔር ሰማይና ምድር የሞላ አምላክ ነው እግዚአብሔር ትልቅ ነው አንዳንድ ጊዜ የአገር ሁኔታ የእኛ ሁኔታ ነገሮች ምናምን የቤተክርስቲያን ሁኔታ ወገባችሁን አያግቡጠው እግዚአብሔር ትልቅ ነው አምላካችን እግዚአብሔር በጣም ትልቅ ነው በቤቱ ደስ ሊለን ይገባል ማለት ከእግዚአብሔር ቤት የተሻለ ስፍራ የለም የትም አገር ብትሄዱ ብዙ ነገሮችን ፈልገን አድርገን ሄደን አይተን ብዙዎቻችሁ ታውቃላችሁ የተወሰነ ነገር ማናቆም ሊኖር ግን የትም የመጨረሻው ትልቁ ነገር እግዚአብሔር ነው ከሁሉም ደግሞ የተሻለው በቤቱ መሆን ነው ስለዚህ በእግዚአብሔር ቤት ለዘላለም እኖራለው የምኖረው ደግሞ ተገድጃ አይደለም እንደውም ምረቱና ቸርነቱ ምን ስለሚያደረጉኝ ነው ስለፈቀደልኝ በእግዚአብሔር ቤት መኖር ፕሪቪሌጅ ነው ልዩ መብት ነው ዲዘርቭ የማናደርገው በመብትና በፕሪቪሌጅ በራይትና በፕሪቪሌጅ የሚለ ልዩነት ትልቅ ልዩነት ራይት ማለት ካልሆነልኝ መርቴ ብላችሁ የምትታገሉ ፕሪቪሌጅ ግን ስለተደረገልን ሁሌ ግሬትፉል ሆነን የማይገባኝ ነው ብለን የምንኖረው ለዚህ ነው ዳዊት ከነገሰ በኋላ እግዚአብሔር ብዙ ነገር ከተናገረ በኋላ ያው በኋላ ጌታዬ እግዚአብሔር ሆይ እስከዚህ በላ ያደረስከኝ እኔ ድሮስ ማንንኛ ልባችን በእግዚአብሔር ላይ ሊጓደድ ወይም ደግሞ ከፍ ከፍ ሊል የእግዚአብሔርን ቤት ትወዳላችሁ ደስ ይላችኋል ወደ እግዚአብሔር ቤት እኒድ ይሄ ቤት የእግዚአብሔር ቤት ነው አንዳንድ ጊዜ እኮ የእግዚአብሔር ቤት እንደሆነ ማናም ነው የሆነ ሰው ሲያስቀይመን እንንትና ጋማ ሌድም ቤት አይደለም የማ ቤት ነው ታምናላችሁ በጣም ይሄ ነገር እንዲገባ እንድናምን በአባቴ ቤት ነው ጌታ ያለው ምንድን ነው እሱ እንዳይገባ እኮ ይፈልጉ ነበር አለ እንዴ ሄ ወዝ ዌልካምድ እኮ ሊገሉት ይፈልጉ ነበር ዮሐንስ 7 ላይ ስታዩ እኮ ደቀ መዛሙርቱን ከላከ በኋላ ተሰውሮ ነው የመጣው ግን በሆነ ጊዜ ለበዓሉ በታላቁ በታላቁ ቀን ወጥቶ ቤተ መቅደስ ውስጥ በታላቅ ድምፅ ማንም የተጠማ ቢኖር ጮ እንዴ ሰው ሊገሉት ይፈልጉ የል ምክንያቱም ከአባቱ ቤት ማንም ሊያርቀው በሏ አይችል እናንተንስ ሰው ያርቃችሁ እኔ ያለሁት በእግዚአብሔር ቤት ነው ይሄ የአባቴ ቤት ነው አደል እንዴ ለሰብክ ነው እንጂ የተጋበዝኩት የሆነ ሰው ቤት ግን አልመጣውም የአባቴ ቤት ነው እንደሱ ነው በዚህ ሰማ ነው እግዚአብሔር አባታችን ነው የቤቱ ባለቤት እሱ ነው ከዚህ በላይ ደስ የሚል ነገር የለም እግዚአብሔር በቤቱ ዛሬ ብቻ አይደለም ጌታ ወደ ሰማይ ሲሄድ እኮ ምንድን ያለ ሲል አትዘኑ ምን ላዘጋጀ አለ ስፍራ ይሄ እኮ የእግዚአብሔር ቤት ውስጥ መኖራችን ምን ያረጋል ይቀጥላል አሁን ሊቭ ን ሞባይል ሃውስ ኦፍ ጋድ ማለት በእግዚአብሔር ሞባይል ሆም ውስጥ ነው የምንኖረው ያዕቆብ ብና አብርሃም በየሄዱበት ቦታ ቤቱ ሞባይል ስለሆነ ምን ያረጋሉ መሰዊያ እየተከሉ ቤቱ ይቀጥላል ለምን ጋድ ስ ር እግዚአብሔር አለ ቤተ ክርስቲያን ስ ሞባይል ሆም ኦፍ ጋድ አደለ እንዴ አይታችኋለሁ የዘሪው ምሳሌ ላይ በጣም የሚገርም ነገር ይናገራል ዘሪ ዘር ሊዘራ አወጣ ይላል ዘራ ምን ላይ ነው የተዘራው ልብ ላይ አደለ እንዴ ልቡ ላይ ያበቀለው ስ ሰላሳ 60 መቶ ያፈራውን ደግሞ ወረዲልና ደግሞ ዘር ይዘራ ይላል አሁን የተዘራው ግን ቃል አይደለም ሰው ነው የተዘሩት የመንግስት ልጆች ናቸው ለሊት ደግሞ ጠላት መጣና እሱም ዘራ የምን የሰይጣል እግዚአብሔርም ይዘራችኋል እናንተ ቃሉ በቅሎ ያፈራባቸው ሰዎች እግዚአብሔር ዘር ነው የሚያያቸው እችን ቤተክርስቲያን እኮ በሆኑ ሰዎች ነው የዘራት አይደል አሁን ከዚህ ደግሞ ስትወጡ እግዚአብሔር እናንተን ምን ያደረጋቸዋል ዘር ከዛ ምን ይላል የእግዚአብሔርን ቤት መንግስት በምን መስላት አለው በሰናፍጭ ቅንጣት ስለዚህ እኛን እግዚአብሔር ሲዘራን የማ መንግስት ትበቅላለች ቤተክርስቲያን ስለዚህ ቃሉ ዘር ነው እኛም ዘርነን መንግስቱም ዘር ነው እዚህ እግዚአብሔር ቤቱን እንደዚህ ነው የሚያበዛው እግዚአብሔር ምድርን ሁሉ ይወርሳል እግዚአብሔር በምድር ሁሉ ጌታ ነው መሰላችሁ አሁን የሚታየውን ነገር አትዩ አምላካችን እግዚአብሔር ትልቅ ነው አምላካችን እግዚአብሔር የጌቶች ጌታ ነው ምድር ሁሉ የእርሱ ናት እና ይሄ አሁን እኛ ያለንበት ስፍራ ከዚህ ቤት ማማር የተነሳ አይደለም ከእግዚአብሔር መንፈስ ከመንፈስ ቅዱስ መገኘት በደሙ ከመዋጃታችን ጌታ ኢየሱስ ክርስቶስ ሁለትም ሶስትም ባለንበት ስፍራ ከመገኘቱ የተነሳ እኔና አብ እንመጣለን ለዓለም ሳይሆን ለእኛ እንዴት ነው የምትገልጠው ራስን ሲለው ምንድ ያለው ያስቆርቶ ያለውን ይሁዳ ስጠይቀው ምንድ ያለው እኔና አብ እንመጣለን በእርሱ ዘንድ ምን እናደረጋለን መኖሪያ እግዚአብሔር መኖሪያውን በእኛ ዘንድ አድርጓል ደስ አይላችሁ ደስ ይመላችሁ እስኪ ለጌታ ክብር ይሄ በቃ የመጨረሻው ትልቅ ነገር ነው ማንም ባይኖር እግዚአብሔር አለ እግዚአብሔር ካለ ደግሞ ማንም ሰው አይኖር እግዚአብሔር ትልቅ ነው እግዚአብሔር ቤት ውስጥ መኖር ክብር ነው የክብር ሁሉ ክብር በጌታ ቤት ውስጥ መኖር ነው ሜልኪያስ ላይ ምን ላሉ እግዚአብሔርን ማገልገል ከንቱ ነው ብላችሁ አደከማችሁኝ ይላቸዋለ እግዚአብሔር የሚታበዩትን ሰዎች ብፁዋን እንላቸዋለን ለምን እግዚአብሔርን ይፈታተናሉ ያመልጣሉ እግዚአብሔር አደከመ እንዴት ነው እግዚአብሔርን ሰዎች ዛሬ አሁን ብዙ አገልጋይ በቃ በሚታበዩ ሰዎች ይቀናል እንዴት ነው እሱ ከሚ የመጨረሻውን ክብር አግኝተን እንዴት ነው በመጨረሻው በተዋረደ ነገር የምንቀነው እግዚአብሔር ትቢተኞችን ምን ያደረጋል በሏ ይቃወማል ሰይጣን እኮ ከትቢተኞች ጋር ምንም ውጊያ የለው አንደኛ ሲያያቸው ራሱን ስለሚያስታውሱት ውይ እኔን ቁርጥ ብሎ አይነካቸው ሁለተኛ እሱ ብና ሪሶርስ አባከ ነው ማን ይቃወማቸዋል እግዚአብሔር ይቃወማቸዋል ለቱታንስ ወገኖች እግዚአብሔር ማገልገል ከንቱ አይደለም በእግዚአብሔር ቤት የምታጠፉት ጊዜ ከንቱ አይደለም ለምን እግዚአብሔርን የሚፈሩ እርስ በርሳቸው ምን አረጉ ተነጋገሩ እግዚአብሔር መጽሐፍ ይወዳል ዮሐንስ ራእይ ላይ ስታየው የህይወት መጽሐፍ አለ እዛ መጽሐፍ ውስጥ የሌለውን ወደ ሳት ተጣለ ከዛ ደግሞ ሌሎች መጽሐፎች ተከፈቱ ምንድናቸው እነዚህ መጽሐፎች ሰዎች እንደ ስራቸው የሚሰጣቸው እዚኛውም ሚልኪያስ ላይ ምን ይላል በፊቱ የምን መጽሐፍ የመታሰቢያ መጽሐፍ ሚልኪያስ ላሄዳችሁ ማ ትችላላችሁ ተጻፈ እኔ በምሰራበት ጊዜ የእግዚአብሔር ገንዘብ መሆን አይሻልም እንዴ ወደናችሁም ጠላችሁም የሆነ ነገር ገንዘብ ነው የምትሆኑት ስ ባለቤት የሌለው ሰው የለም እድሜያችሁን ጊዜያችሁን ጉልበታችሁን እውቀታችሁን ለምታዋክኑት ለዛ ሰው ወይም ነገር ገንዘብ ናቸው። እግዚአብሔር የራሱ ገንዘብ ያድርገል እኔ በምሰራበት ቀን ምኖች ይሆናሉ እግዚአብሔር የሚመነዝራቸው ገንዘቦች ሃርድ ረንሲ ኪንግደም ኦፍ ጋድ እግዚአብሔር መጽሐፍ የጻፈላቸው ሰዎች የማይጋሽቡ ገንዘቦች ናቸው ዲቫሉዌት የማረግ ገንዘብ ማለት የእግዚአብሔር ገንዘብ ነው ያ ደግሞ በእግዚአብሔር እጅ ያለ ሰው ነው የእግዚአብሔር እጅ በእግዚአብሔር እጅ ያለ ሰው ዲቫሉዌት አያደረግ አክቹዋሊ በክፉ ጊዜ ምን ያደረጋል እንደውም ይጨምራሉ ዋጋው እና ምዕራፍ ሶስት እኔ ስሰራ አንድ ቀን ይመጣል የበዛ ቀን ምን ይሆናል ለክፉዎች ምን ይሆናል እንደ ምድጃ እሳት ይሆናል ቀኑ ያቃጥላቸዋል እንደ ገለባ እነሱ ምን ይሆናሉ ገለባ በፊት ምን ነበሩ ከባዶች ኪሳቸው ከባድ አፋቸው ከባድ በእግዚአብሔር በሚሰራበት ቀን ግን እንደ ምድጃ እሳት የሚያቃጥለው ጊዜ ሲመጣ ግን ምን ይሆናሉ ይላል እንደ ለእናንተ ለምትስሜ ለምትፈሩት ደግሞ ምን ይወጣል ያው እሳት ለነዚህ ደግሞ ምን ይሆናል ይላል የጽድቅ ፀሐይ እንደንቦሳ ምን አንዱ በሚቃጠልበት ጊዜ እንደገለባ ሌላው ደግሞ እንደንቦሳ ይፈንጫል ስለዚህ እግዚአብሔር አምላካችን ታላቅ ነው በእርሱ ቤት መኖር ክብር ነው በእግዚአብሔር ቤት ከመኖር የበለጠ ክብር የለም ለእግዚአብሔር ከማገልገል የተሻለ ደግሞ ፖዚሽን የለም የሚያገለግለኝ ቢኖር አባቴ ምን ያደረገዋል ይላል ያከብረዋል እግዚአብሔር ያክብራችሁ ወይ ሰው ያክብራችሁ ብዙዎቹ እርሱ ክርስቶስ እንደሆነ አውቀው ነበረ ግን ሊመሰክሩ አልፈለጉም ለምን ከእግዚአብሔር ከሚገኘው ክብር ምን ስለመረጡ የሰው ክብር መረጡ ጋሽ እንትና መባል ምናም እግዚአብሔር ያክብረን ሰው ይናቃችሁ የእግዚአብሔር ቤት የከበረ ቤት ነው በእግዚአብሔር ቤት ውስጥ ብዙ ሀብት አለ የተሰወረ ጸጋ አለ የእግዚአብሔር መገኘት አለ ልንገራችሁ በህይወታችሁ ዘመን ሁሉ ሞስት ሰክሰስፉል ፐርሰን ወልድ ሂስትሪ ብትሆኑ ገንዘብን ሁሉ ብታከማችሁ ዝናን ሁሉ ብታከማችሁ ኒንግ ሰው ዲዛይር የሚያደረገውን ፓወር ብትሉ ኒንግ ብታከማችሁ ከዛ ነገር ውስጥ ተጨምቆ የሚወጣው ደስታ በሉት እርካታ በሉት እግዚአብሔር ለሁለት ሰከንድ እዚህ ቢገለጥ ከሚገኘው ጋራ በፍጹም ሊወዳደር አይችልም የእግዚአብሔር መገኘት የደስታ ሁሉ ምንጭ ነው ከሆነ ባዶ ከሆነ ስትደርሱበት እንደ አድማስ ከሚርቅ ደስታ እግዚአብሔር ያረቃችሁ የእግዚአብሔር ደስታ ኃይላችሁ ነውና ምን አታደርጉ አትዘኑ እሴ የመንፈስ ቅዱስን ፍሬ ፍቅር ደስታ ሰላም ትግስ ጀርነት የዋት ራስን መግዘት ታማኝነት ይሄ ሁሉ እንደዚህ አይነት ነገር በህይወታችሁ ቢበዛ በገንዘብ ይገዛል እንደ ይሄ የመንፈስ ቅዱስ ስጦታ ጥበብ እውቀት ፈውስ ትንቢት ልሳን መናፍስን መለየት መተርጉ እነዚህ እግዚአብሔር ያዘጋጃቸው ነገሮች እኮ እኛ በቤት ውስጥ ያለውን ሀብት አልታይ ብሎን የደጁ ስላምን እንድንቀላወጥ ስላደረግ አይኖቻችን ቤት ውስጥ ማረፍ ስላልቻሉ እንጂ እኮ በመንፈስ ቅዱስ ዘንድ ሞገስ አለ በመንፈስ ቅዱስ ዘንድ ሰማያዊ ሀብት አለ የእግዚአብሔር ቤት ጓዳዎቹ ሙሉ ነው ግን ይሄ መቼ ይሆናል ቤቱ የጸሎት ቤት ሲሆን ጸሎት ትልቁ ነገር ሰማይና ምድርን ያገናኛል ባለፈው አንድ ዓመት ውስጥ ያማነውን ያህል ብንጸልይ ሶሻል ሚዲያ ላይ የተጣድነውን ያህል በጉልበታችን ብንቆይ እኮ የተሻለ ሀብት ይገለጣል አይገለጥም ይገለጣል እግዚአብሔር ቤቱን የጸሎት ቤት ያድርግ በቃ በቤት ውስጥ ጸሎት ሃሌሉያ ሃሌሉያ ወደ እግዚአብሔር ቤት በገባ ጊዜ ምን ይላል መክብብ ላይ ግርህን ማለት እንደ ማንኛውም ቤት ዘው ተብሎ የሚገባበት ቤት አንድ ሴሉስ የሚባል ቦታ ስኖር አንድ ኤሪትሪያን ጓደኛ ነበረን እና አባቱ ከአስመራ መጥተው የኦርቶዶክስ ቤተክርስቲያን አማኝ ናቸው እና ቸርች እኒዳላቸው ኤቫንጀሊካል ቸርች እሺ ብለው መጡ ግራ ገባቸው ሲመጡ ከዛ አንዱ ለቀናዩ እና እናንተ ምን አይነት ደፋር ሰዎች ናቸው እዛ አሜሪካ ናገራታችሁ ከሆነ ሰው ሲገባ ሰው ቤት ምን ያደርጋል ጫማውን አውልቆ ነው ራሳችሁ ቤት ጫማ አውልቃችሁ ትገባለች እግዚር ቤት ግን አቧራ እንኳን ሳታራግፉ ዘው ብላቸሁ በጣም ገረመ የሰውየው እይታ አሁን ስለ ጫማ ማውለቅና ምናምን አለ ሰውየው ሰው ለራሱ ቤት እንኳን የሚጠነቀቀውን ያህል እንትን አደለም የማንም ቤት አደለም የእግዚአብሔር ቤት እንትኑ ኦብዘርቬሽናቸው ቴዎሎጂካሊ አይደለም ግን ፕራክቲካ በጣም ፕሮቮኪንግ ነበር ለእኔ እግዚአብሔር ቤት ስንገባ ደፋሮች ነ ወደ እግዚአብሔር ቤት ስትገባ ምን አድርግ ይላል ማለት አዌር ሆን ባለቤቱ ታላቅ ነው ቤተ መንግስት ስትገቡ እኮ ዎች ርሰልፍ አደለ እንዴ ለመፈተሽ እንቢያትሉ አደለ እንዴ ብዙ ነገሮችን እኳ አልፈን ከዛ ደግሞ ስንወጣ በቃ አዚፍ በእንክብካቤ እንደገባን ዛሬ ያየት ብላ በእግዚአብሔር ቤት ውስጥ ያለውን ድፍረት እግዚአብሔር ያስወግድ ገና ከቤት ስንነሳ ወደ እግዚአብሔር ቤት እንደሚሄድ ሰው እግዚአብሔርን አዌር ሆነን ኮንሽስ ሆነን ይሄ ቤት የከበረ ቤት ነው በዚህ የእግዚአብሔር መላእክት አሉ ይወጣሉ ጸሎትን ይዘው ይመጣሉ መልስን ይዘው ይወጣሉ ምስጋናን ይዘው ይመለሳሉ የእግዚአብሔርን ኃይል ይዘው በዚህ እኛ ብናይም ባናይም የእግዚአብሔር መንፈስ አለ ስለዚህ ወደ እግዚአብሔር ቤት በገባ ጊዜ ምናድርግ እግርህን ጠብቅ ለመስማት መቅረብ ከሰነፎች መስዋት ምን ያደረጋልና ይበልጣል አታፍጥን አቸኩል ዲዲዲ አትበል እግዚአብሔር ፊት ሲወራ እንዴት ነው ቀስ ተብሎ አንዳንዱ ነገር ብለ በኋላ ባታደረጉ እሱ ይከታተላል ይመዘግባልና ባትለው ይመረጣል ሃሌሉያ እግዚአብሔር አምላካችን በቤቱ እንድንኖር ስለፈቀደልን ቤተሰብ ስላደረገን ባለ ሀገሮች ስላደረገን አሁን ብቻ ሳይሆን ለዘላለም ተስፋ ያለን ስለሆንን እግዚአብሔር አምላካችን እየተመሰገነ ይሁን እንድንጸል ይፈልጋለሁ ሰፋ ያለውን ጊዜ በሚቀጥሉ ሳምንታት ስለምንወስድ አሁን ትንሽ ጊዜ በትምህርት ብቻ ማሳለፍ አንድ አስር ደቂቃ አለን ከሁለት ሰዓት በፊት እንጸልያለን ያለን የሚቀጥሉ ሳምንታት ላይ እንዳትቀሩ እናንተ ሌሎችም ሰዎች ጥሩ ግን በቃ ስለ እግዚአብሔር ቤት እንድታስቡ ጠይቃቸዋለሁ አሁን ግን እንጸልያለን እስኪ ቁሙና